የጥሬውን ፋንታ ያው አልኮል እንጠቀማለን። ሚክሲንግ ፓን አለን። ፓን ማለት ሚክሲንግ ፓን ማለት የሆነ ሚክስ የምናደርግበት ነው። ፎጣ ያስፈልገናል። ለሆነ መደራረጊያ ነው። 0.425 ሚሊሜትር ሲል እሱ ምን ያደረገ ፓስ ያደረገ ማቴሪያል ነው የሚያስፈልገን። 0.425 ሞስቸር ካን ያስፈልገናል። ያው ካን ሰሞኑን ሲሰራበት የነበረው ነው። ካን ምንድን ነው? ስራውን መስራት እንችላለን ማለት ነው። ስራውን መስራት እንችላለን። ስለማንችል የዚህ ሶይል ተስማሚ የውሃ መጠን የሚነገር እራሱ ሶይሉ ነው ማለት ነው። በቃ እየሰራ እንዳያለ ማለት ነው። ተመሳሳይ ነበረ ክሎስ ተመሳሳይ ሌር እየሰራ እንቀጥላለን ማለት ነው። እኛውም በስታንዳርድ ነው የምንሰራው። ኮምፓክሽን በሁለት አይነት ሜትድ እንደሚሰራ በቀደም ነገር ያስችላል። የምንሰራው በስታንዳርድ ነው ማለት ነው። ይሄ ማለት ስታንዳርድ ሞልድ ነው። በስታንዳርድ ስንሰራ ስሪ ሌር ስራ ለት ይላል። ፐር ሌር 25 ቶታል 75 ነው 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 አንድ ሌር ላይ 25 ጊዜ በዚህ አንድ አመት ይሰራል። ከዛ ሶስት ጊዜ ይሰራል። ይችላል አይደል? ማወቅ እንደምችል የራሱ ነው ፎርሙላ አለ። ሆነስ ሚደር ፎርሙላ እንዴት ነው?
ወይም ለማውጣት ወዱ ዘይት ቀጥቻለሁ ሰራም ሁለተኛው ትሬድ ሶስተኛው ትሬድ ላይ ዘይት እንቀባለን ማለት ነው። ምን ቅድሚያ ባዶ ዘይት ቀብተን መጀመሪያ ላይ ዳታ ስለዚህ ማለት ነው። አንረሳ የአንድ ቁጥር የሁለት ቁጥር ትናንትና የትናንትን ዳታ ያዘ ሰው ወደዛ ሙ ማረድ ይቻላል። አንድ ሶስተኛ እንዳላችሁ ለጋራችሁ በዘይት እንጀምራለን ስራችን ላይ ስለ ውሃ ካወራን ባህሪው ግን ይለያያል። ለተኛ ብንመሳሰልም የተለያየ አቅም እንዳለ ማለት ነው። ለመጠጣት የሚሆን አንድ ብርጭቆ ውሃ መጠጣት ከሆነ ሌላ ሰው ደግሞ ሁለት ሊጠጣ ይችላል። ስለዚህ አፈርም እንደዛው ይለያያል። ስለዚህ መጀመሪያ ከመሰራቱ በፊት እዛ ጋር ውሃ ከመጨመሩ በፊት ምን እናደርጋለን ማለት ነው? ላብ ውስጥ ኦፕቲማም እንፈልጋለን። ኦፕቲማሙን ስንፈልግ ደግሞ እንደዚህ በማየት ይሄን ያለው ብለን መናገር አለብን። ስለዚህ ውሃ እየጨመር ሚክስ እያደረግን ኮምፓክት እያደረግን ቼክ እናደርጋለን ማለት ነው። እጪ ላይ ሮለሩ የሚሰራው እኛ እዚህ ጋር ኮምፓክት እያደረግን ባንድ ራመሩ እንሰራለን ማለት ነው። ስለዚህ ምን ያህል ውሃ እንጨምር ለመጀመሪያ ጊዜ ለፈርስት ትሪያል ሁለት አይነት አካሄዳለን። አንደኛው ነፂ ነግራችኋለች ምንድነው ይሄ አፈር እንደ በሶ እስኪጨበጥ ድረስ ውሃ መጨመር ይቻላል። በሶ እንደዚህ ስንጨብጠው በዚህና በዚህ ውሃ ይንጠፋጠፋል እንዴ? አይጠፋጠፍማ። እንደዚህ ስንለቆስ ብትን ይላል አይታችሁ ከሆነ ብትን አይ እንደዚህ ተጨብጦ ነው የሚቀር። ስለዚህ እንደሱ አርጋችሁ ውሃ ጨምሩ ይላል። ሌላኛው ሜትድ ደግሞ ምንድን ነው ማለት ነው? በፐርሰንት መጨመር እንችላለን። በፐርሰንት ስንጨምር ኮርሰር ከሆነ ስንት ጨምሩ ይላል? 20% አለ ፕሮሲጀር አለ የተጠቀምነው ማቴሪያል ኮርሰር ከሆነ 4% እንጨምራለን። ፋይን ከሆነ ደግሞ ስንት እንጨምራለን ማለት ነው? 8% እንጨምራለን። ስለዚህ 8% ለማለት አሁን መጀመሪያ የወሰድነው ሳምፕል ይወስናል ማለት ነው። ምን ያህል ነው የወሰድነው? ለዚህ ቅድም ምን አርጋለን? በ4.75 ሚሊሜትር ሲ
ፓስ ያደረገው ስንት ኬጂ ነው የወሰደው? ስንት ነው የወሰደው? 5 ኪሎ ግራም ነው። ስለዚህ የአምስትን ኪሎ ግራም 4% ወይ ደግሞ 8% ነው የምናወጣው ማለት ነው። ተግባባ? ስለዚህ አሁን መጀመሪያ ይሄ ማቴሪያል ኮርሰር ነው ፋይን ማወቅ ያስፈልጋል። ኮርሰር ነው ፋይን በማየት ይታወቃል እንዴ? አይታወቅም። ስለዚህ ምን ተባብለናል? ትላልቅ ነው ኮርሰር እና ፋይን ለማለት ምንም መጠቀም ይቻላል። ቺፕ ነው መንፋቱ። በምንድን ነው የምንነካው? ትናንትና ተነጋግረናል። በየትኛው ሴት በነምበር 200 ወይም ደግሞ በ0.075 ሚሊሜትር ሲድ መነካት አለበት። እኛም ጊዜ ለመቆጠብ ላብ ውስጥ እንዳለ ወይቱን ወስደን ቼክ አድርገናል። ጊዜ እንዳንጨርስ ይህ ማቴሪያል ምንድን ነው ለእኛ ቼክ አድርገን ፋይን ነው። ፋይን ማለት ምን ብያችሁ ነበር? በ0.075 ሚሊሜትር ሲ ከ35% በላይ ፓስ ካደረገ ፋይን ነው ብለናል። ስለዚህ ምንድን ነው እናንተ መስራት ከፈለጋችሁ ለወደፊት ይህንን የወሰዳችሁትን 5 ኬጂ በነምበር 200 ሲት ትነፋላችሁ ማለት ነው። ተነፍቶ ከ5 ኬጂ ለምሳሌ ከ5 ኬጂ 3 ኬጂ ፓስ የሚያደርግ ከሆነ ምን እናደርጋለን ማለት ነው? ይህንን ወደ ፐርሰንት እንቀይራለን ማለት ነው። ፓስ ያደረገው ስንት ነው? 3 ኪሎግራም ወይ ደግሞ 3000 ግራም ማለት ነው። የወሰድነው ስንት ነው? 5000 ሲባዛ በመቶ ስናደርግ ምን ይሰጠናል? ይሰጠናል። ስለዚህ ምን ያህል ፐርሰንት እንደሆነ ይሰጠናል። ያኔ እዚህ ጋር ያገኘነው ቁጥር እዚህ ጋር የተገኘ ቁጥር ከ35% የሚበልጥ ከሆነ ፋይን ነው። ከ35% የሚያንስ ከሆነ ደግሞ ማቴሪያሉ ኮርሰር ነው። ግልጽ ነው እስከዚህ? ስለዚህ እኛ ቼክ አድርገን ፋይን ነው የመጣልን። ስለዚህ ስንት እንጨምራለን ማለት ነው? 8% እንጨምራለን። ኮርሰር ሲሆን 4 ፋይን ሲሆን 8 ለምን ሆነ ይመስላችኋል? ለምን እኩል አለ? ኮርሰር ከሆነ 4 ጨምሮ ፋይን ከሆነ ደግሞ 8 ለምን ይመስላችኋል? ለምን ወይ አራት ወይ ስምንት አለ? ምንድን ነው ፋይን ከኮርሰር ምኑ ነው የሚጨምረው? ሰርፌስ ቴንሽኑ ይጨምራል አይደል? ይህን አሁን ይህንን አፈር ነው ብላችሁ ብትገምቱ ውሃ ብንጨምርበት በዚህ ብቻ ነው አይደል የሚወስደው? ሁለት ቦታ ከሰበርኩስ ሌላ ምን እየጨመርኩ ነው? ውሃ መውሰድ የሚችል ሰርፌስ እየጨመርኩ ነው አይደል? ስለዚህ ውሃ የመውሰድ ባህሪው ፋይን ሲሆን ስለሚበዛ ምንድነው ፐርሰንቱ ለዛ ነው የጨመረው። በቆሎ ላይ ውሃ ብንጨምርና ዱቄት ላይ ውሃ ብንጨምር እኩል አይፈልግም አይደል? ምንድነው በቆሎ ላይ ብንጨምር ቶሎ ትንሽ ውሃ ከሆነ ምን ያደርጋል? ፓስ ያደርጋል። ፋይን ከሆነ ግን ወይ ደግሞ ዱቄት ላይ ውሃ ብንጨምር ብዙ ውሃ ነው የሚፈልገው። ስለዚህ 8% የተባለው ለዛ ነው ማለት ነው። ስለዚህ አሁን ምን እናደርጋለን ማለት ነው የ5000 ግራምን 8% እናወጣለን። 8% ማለት 8 ሲካፈል ለመቶ ማለት ነው። ፐርሰንት ለማጥፋት ሲባዛ በስንት ነው? በ5000 ግራም ስንት ይመጣል? ይሄ ለየትኛው ነው? ለፈርስት ትሪያል ብቻ ነው። ይሄ ለፈርስት ትሪያል ብቻ ስንት እንጨምራለን ማለት ነው? 400 ሚሊ ጨዝኛው ኮርሰር ከሆነ ሰዓቱ ያንሳል። ፋይን ከሆነ ግን ከ16 ሰዓት በላይ ተጠቀሙ። ፋይን ከሆነ ከ16 ሰዓት በላይ መቀመጥ አለበት። ተግባባ? ኮርሰር ከሆነ ግን ሰዓቱ ይለያያል። 30 ደቂቃ የሚል አለ፣ 4 ሰዓት የሚል አለ፣ 6 ሰዓት የሚል አለ። ተግባባ ነኝ? ስለዚህ ስፔሲፊኬሽኑ ይመራናል ማለት ነው። ለምንድን ነው ፋይን ሲሆን ውሃ ቀስ ብሎ ወደ ውስጥ ስለሚገባ ቶሎ አይዳረስም ማለት ነው። ስለዚህ ውሃ እናርከፈክፍበትና ምን እናደርጋለን? እርጥብ ጨርቅ እናመጣለን።
ፎጣ ያለው ውሃ ውስጥ ነክረን ጨምቀን እናመጣና ምን እናረጋለን ማለት ነው? አፈሩን ሳናስነካ ከበር እናረጋለን። አፈር ማለት ለምንድን ነው? ውሃ ከውስጡ ኢቫፖሬት እንዳያደርግ። አሊያ ደግሞ ምንድነው? ላስቲኮች አሉ ወፈር ያሉት። ሚክስ ካደረግን በኋላ ምን እናረጋለን? እነሱ ውስጥ እንጨምራለን። ላስቲክ ውስጥ ማለት ነው። ለምንድነው? የጨመርነው ውሃ ከውስጡ እንዳይተን ማለት ነው። እንደሱ አድርገን ለምሳሌ 16 ሰዓት ሚኒመም ብታስቀምጡ ከሆነ 16 ሰዓት ከተቀመጠ በኋላ ምንድነው የምታደርጉት ማለት ነው? ኮምፓክሽን ትጀምራላችሁ ማለት ነው። አሊያ ልክ እንደ ትናንትናው እየሰራ ውሃ በመሀል ሊጠፋ ይችላል። ለምን? ውሃ እየመጠጠ ስለሚሄድ ማለት ነው። ተግባባ? ይሄ ለፈርስት ትሪያል። ሰከንድ ትሪያል እንዴት አድርገን ነው የምንሰራው? አሁን ሁለት አይነት አሰራር አለ። ሰከንድ ትሪያል ወደዛ ከማለፌ በፊት ግን ይሄኛው ገብቷል። ፈርስት ትሪያል ውሃ ጨመመር ገብቷል አይደል? ያልገባው ሰው አለ? ግልጽ ነው? አዎ ወይ አይ ወይ ተናገሩ። አሁን ደግሞ ምን ያደርጋል ማለት ነው? ውሃውን ለራሱ ይመጥናል። ስንት ልጨምር ራሴ ነው የሚወስነው ማለት ነው። እንደ በሶ እስኪጨበጥ ፈርስት ትሪያል ውሃ ከጨመርኩኝ ሰከንድ ትሪያል ላይ 50 ልጨምር፣ 100 ልጨምር፣ 200 ልጨምር ብዬ የሚወስነው ማን ነው ማለት ነው? ራሴ ነኝ። ለምሳሌ 150 ልጨምር ብዬ የሚወስን ከሆነ 150 ለሰከንድ ትሪያል ጨምራለሁ። ከዛ በኋላ ግን ኮንስታንት ነው። ሰከንድ ትሪያል ላይ ፈርስት ትሪያል ላይ ስንት ነው የምጨምረው ማለት ነው? 150 150 150 እያልኩ ነው። ይሄ አንደኛው ሜትር። በፐርሰንት ደግሞ የሰራ ሰው እኛውም በፐርሰንት እየሰራ ነው። 8% ነው አይደል? ፈርስት ትሪያል ላይ ጨመርነው። ሰከንድ ትሪያል ላይ ደግሞ ስንት እንጨምራለን ማለት ነው? ከ2% እስከ 3% ነው መጨመር ያለው። ከ2% እስከ 3% ስለዚህ አሁን ከሁለት እስከ 3% አሁን በዚህኛው ብንሰራ ትክክለኛ ስራ ላብ ውስጥ ብንሰራ ከሆነ በትንሹ ውሃ ብንሰራ የተሻለ ግራፍ ነው የምናገኘው። ምንድነው ግራፉ? ቀስ እያለ ፓራቦሊክ እየሆነ ነው የሚመጣው። እኛ ግን አሁን ለስልጠና ነው አይደል? ስለዚህ ትልቁን ብንጠቀም ምንም ጥሩ አይደለም አይደል? እናንተ ከ2% እስከ 3% እንደሚቻል ማወቅ አለባችሁ። ከዛ በኋላ ግን እኛ አሁን የምንሰራው ምንድን ነው ማለት ነው? 3% ሲካፈል ለመቶ አድርገን ግራፉን የምንሰራ እኛ ነን አይደል? ገና አሁን ቴስት ልንሰራ ነው። ምን ሲሆን የምናቆም ይመስላችኋል? አሁን ውሃ ነጭ እየጨመረች ኮምፓክት እያደረግን ስንሄድ ምን እየሆነ ነው የሚሆነው? ደንሲቲ ይጨምራል፣ ሞስቸር ኮንተንትም ይጨምራል አይደል? አይደለም? ደንሲቲም እየጨመረ ይሄዳል፣ ሞስቸርም እየጨመረ ይሄዳል። ግን እስከ መቼ ነው? ማክሲማም ድራይ ደንሲቲ እና ኦፕቲመሙን እስክናገኝ ብቻ ነው። ልክ ማክሲማም ድራይ ደንሲቲ ላይ ስንደርስ ምን ይሆናል? ሞስቸር ኮንተንት ይጨምራል፣ ድራይ ደንሲቲ ግን ምን ይሆናል? ይቀንሳል። ስለዚህ ግራፉ ምንድነው ማለት ነው? በኋላ ፓራቦሊክ ይመጣል። ስለዚህ አሁን ስራውን የምናቆመው ኮምፓክት አድርገን ከሞልዱ ጋር እንመዝናለን። ለምሳሌ 6000 ቢመጣ የመጀመሪያው፣ ሁለተኛም አሁንም ውሃ ጨምረን ኮምፓክት አድርገን እንመዝናለን። 6500 ሊመጣ ይችላል። ሶስተኛ ላይ ግን ለምሳሌ ስንመዝን 5000 ቢመጣ ምን እናደርጋለን ማለት ነው? ይሄንን ስራ እናቆማለን ማለት ነው። ወይቱ እስኪቀንስ ድረስ ነው የምንሰራው። ግልጽ ነው? እንገባችሁ ዝም ካላችሁ አልገባችሁም? በዚህ ሞልድ ኮምፓክት እያደረግን እየመዘን ስንሄድ ይሄን ስራ የምናቆመው 6 ጊዜም ሊሆን ይችላል፣ 10 ጊዜም ሊያሰራን ይችላል። ምንድን ነው? ወይቱ እስኪቀንስ ድረስ ነው። የሞልዱ ወይት ሳይሆን ወይት ኦፍ ኮምፓክቴሽን ፕላስ ሞልድ የሚለው አለ፣ በኋላ የምናገኘው ዳታ። እሱ እስኪቀንስ ድረስ ትሪያሉ ይቀጥላል። ሊያሰራን ይችላል። 50 ጊዜም ልንሰራ ተመሳሳይ ኮምፓክት ነው የምናደርገው።
የሆነ ሰዓት ላይ ምን ይሆናል? የሆነ ሰዓት ቁጥሩ ይጨምራል ይጨምራል ይጨምራል። የሆነ ሰዓት ላይ ኦፕቲመም ላይ ሲደርስ ምን መሆን ይጀምራል? ቁጥሩ ተመሳሳይ ስራ ሰርተን ስንመዝነው ምን ይሆናል? ይቀንሳል ነው የረጅም ያለች። የሚቀንሰው ደግሞ ለምንድን ነው ያለች? አፈሩ መግባት የሚገባው ቦታ ምን ሞላው? ውሃ ሞላው። ውሃ ሲመዘን የውሃ ዴንሲቲ እና የአፈር ዴንሲቲ የተለያየ ስለሆነ ምን ይሆናል? ይቀንሳል ማለት ነው። የሚመዘንበት ሰዓት ነው ስራችን የምናቆመው ነው። ያን ሰዓት ነው ኦፕቲመም ላይ ደረሰለ ነገር እየሰራን ያለ ነው። ስታንዳርድ ፕሮክተር ነው ሞዲፋይ ነው እየሰራን ያለ ነው። ሌየሩ በስንት ነው የሚሞላው? ሶስት ሌየር። እያንዳንዱ ሌየር ስንት ጊዜ ነው መነካካ ብለን አይታያችሁም ስንገባ የሚመቸውም እንደዚህ ነው። ከዛ ፍሪ ፎር እዚህ አድርሽ አይደለም ግዴታ ድምጽ እስከሰማ ድረስ ወደ ላይ መሳብ አለብኝ። ከዛ ፍሪ ፎር እያንዳንዱ ዙሪያው ከኤጅ ጀምርና ጀስት እንዴት ነው ሮለሯ መንገድ ስትሰራ ከኤጅ ነው አትጀምራ ከኤጅ ጀምራለሁ። ዙሪያውን በደንብ አድርጌ መሀሉ ነው ኮንታክት አድርጋለሁ ማለት ነው። ፈርስት ስቴፕ ስንቴ ነው ብያለሁ? ካጣመምኩኝ ከመጣው ምን እየሆነ ነው? ግማሹ ነው እየመጣ ያለው ማለት Thank you.
ፕላስ ሞልድ የሚያለ ታላ ለይቱ ፈጣሪ በኋላ መስራት ሲሰሩ ከዚህ ጋር እንዳታስገቡ። ከዚህ ጋር ነው ማለት ነው። አንተ ምን ነገር ነው ነገር? ዊቶ ካን ፕላስ ዊት ሶል ዘጋ።